ጤና ይስጥልን አድማጮቻችን የዋዚማ መጽሔታችን ተጀምሯል። ሰላም ተሹመ አብሬያችሁ ቆያለሁ። በሰሜኑ የሀገሪቱ ክፍል ተፈጥሮ የነበረ ጦርነት ተከትሎ ተማሪዎች ከትምህርት ገበታቸው ተስተባብሯል። በትግራይ አሁንም ሙሉ በሙሉ ትምህርት መሰጠት አልተጀመረም። በመቀሌ ከተማ አንዳንድ የግል ትምህርት ቤቶች ከመደበኛው ክፍያ ቀንሰው ተማሪዎችን ከሰኞ መጋቢት 4 ጀምሮ እያስተማሩ ይገኛሉ። ስለ ጉዳዩ ታደምጣላችሁ። በአዲስ አበባ የሚገኙ ወንዞችን የማልማትና የማስዋብ እቅድ ይፋ ከተደረገ ቆየት ብሏል። በዚህ ሳምንት ይለማል በተባሉ አካባቢዎች የሚገኙ ቤቶች እንዲፈርሱ እየተደረገ ነው። በጉዳዩ ዙሪያ የተለያዩ ሐሳቦች ሲሰጡ ይደመጣል። በስፍራው ተገኝተን ከነዋሪዎች የሰማነውን እናስደምጣችኋለን። በቅርቡ ደቡብ አፍሪካ በባህር ዳርቻ ላይ ከሩሲያና ቻይና ጋር የጋራ የባህር ኃይል ወታደራዊ ልምምድ አድርጋለች። ደቡብ አፍሪካ ከቻይናና ከሩሲያ ጋር የጋራ ወታደራዊ ልምምድ ያደረገችው ከአሜሪካ ከሩሲያና ከቻይና ጋር በተለይ በአፍሪካ ውስጥ ከፍተኛ ፉክክር ውስጥ በገባችበት ወቅት ላይ መሆኑ አሜሪካንና ሌሎችን ምዕራባውያንን አስቆጥቷል። ደቡብ አፍሪካ ከጋራ የባህር ኃይል ልምምድ በፊትም ሩሲያ በዩክሬን ላይ የከፈተችው ጦርነት ዓለማው ገዟ በአንጻሩ ገለልተኛ አቋም ይዣለው ማለቷ በአሜሪካ ዘንድ በጥያቄ ምልክት ውስጥ አስገብቷታል። እነዚህና ሌሎች የዋዜማ መጽሔት ጉዳዮችን በማዘጋጀት አብረናችሁ የምንቆየው ተረኛ የዋዜማ አዘጋጆች አርጋዋሽኔ ቻላቾ ታደሰ አብርሃም መኳንን ትንም ሰላም ተሾመነኝ። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ ከዋዜማ መጽሔት ጋር። በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ሳቢያ ተማሪዎች ትምህርት መማር ካቆሙ 3 ዓመት ሆኗቸዋል። በትግራይ አሁንም ድረስ ሙሉ በሙሉ ትምህርት መሰጠት አልተጀመረም። በመቀሌ ከተማ የሚገኙ አንዳንድ የግል ትምህርት ቤቶች ተማሪዎችን እየመዘገቡ ትምህርት መስጠት መጀመራቸውን ሰምተናል። ከመጋቢት 4 ጀምሮ ተማሪዎችን ተቀብሎ የሚያስተምረው በመቀሌ የሚገኘው ባና የተሰኘ የግል ትምህርት ቤት አገልግሎት ጀምሯል። ተማሪዎቹ ሲመዘገቡ ከዚህ በፊት ይከፍሉት ከነበረው ክፍያ 3 ጥፍ የቀነሰ ክፍያ ከፍለው ተመዝግበዋል። ትምርትም ጀምሯል። ያብስራ ዮሴፍ የ10 አመት ታዳጊ ነው። አሁን ትምርት ተመዝግቧል። እቤት ውስጥ ያለ ትምርት ባልጀመረበት ጊዜ የድብርት ስሜት ይስማው እንደነበር ነግሮናል። ይሄንን ሳምንት ለመጀመሪያ ጊዜ ትምርት ቤት አሳልፏል። የነበረውን ጊዜ አጫውቶናል። ለመጀመሪያ ጊዜ ትምርት ጀምር ደስ አለኝ። ጓደኞች አላውቅም ነበር እኔ። ከዛ ደግሞ አንድ ሃኒባል የሚባል በጣም ጥሩ ሰው ስለ የሆነ ከሱ ጋር ቁጭ ብሎ ራሱን አስተዋወቀኝ። ቀስ በቀስ ደግሞ የለመድኩኝ ጓደኞችን አወኩኝ። ምን አደርጋል ቁጭ ብሎ ስራ ጀምር ነበር። ከአባቴ ጋር ሰራ ነበር። ቤንዚን ልሰራ ነበር፣ እሸጥ ነበር ከአባቴ ጋር። ከዛ ደግሞ ንፋስ እየሆነ ሲመጣ ተው አንተ ይሄ ብርድ ነው ብሎ ተወኩት። ቀስ በቀስ ደግሞ ትምህርት ሲጀመር ተማርኩኝ። ከዛ ደግሞ ደስ የሚል ቀን እያሳለፍኩኝ ነው ከጓደኞቼ ጋር። ከዛም ቲቸራት ጋር ስገናኝ ደስ አለኝ ስለሚያስተምሩ። ነቢያት ገብረ ኢየሱስ የ5 ዓመት ህፃን ነው። ትምህርት የጀመረው በዚህ ሳምንት ነው። በጣም የደስታ ስሜት ተሰምቶታል። ለመጀመሪያ ጊዜ ያወቃቸውን ፊደላት ለሰፈር ልጆቹ ይነግራቸዋል። ፕሎይ ከትምህርት ጦ ልጨዋት ልጨዋት ምማሃር የአፕል ፒቦል ሽካት የኤሌፋንት ቲዶግ አይስክሪም። ሀሴት ከልጆች ጋር ስትጫወት ነበረ ያየናት። ከልጆች ጋር የቀን ውሏን ታወራለች። ፊቷ ላይ ተስፋና ደስታ ይነበባል። የመጀመሪያ ትምህርት ጊዜያቶቿን እጅግ በደስታ ነበር ያሳለፈችው። ትምህርት ከመጀመሩ በፊት ቤት ውስጥ የቤት ስራዎችን በመስራት ወላጆቿን ታግዝ ነበረ። በትምህርት ቤት ቆይቷ ከጓደኞቿ ጋር ስለ ደስታ አብዝታ ታወራ ነበረ። ደስታ እና ደስታ መማር ጨዋታ ከዛ ደግሞ ፍቅርም ነፍቆኛል። ከዛ ወድም ነበር። ከዛ ደግሞ ወጥም ሰራ ነበር። እነሱ ሁሉም ነገር ሰራ ነበር።
እኔ ዶክተር ስለ ትምርት እና ስለ ደስታ ከዛ ደግሞ ስለ አሪፍም ነገር አወራ። እነዚህ ተማሪዎች የግማሽ ቀን የትምርት ጊዜያቸውን ጨርሰው ሲመለሱ ሰፈር ውስጥ ላሉ ሌሎች ተማሪዎች የተማራቸውን ትምርቶች ያጋራሉ። ሙሉ በሙሉ ትምርት አልተጀመረም በከተማዋ። ሆኖም ግን ከትምርት ቤት የሚመለሱ ልጆችን እየተመለከቱ እነሱ ትምርት የሚጀምሩበትን ቀን በናፍቆት የሚጠባበቁ ሌሎች ህፃናቶች አሉ። የዋዚማ መጽሔትን ነው በማድመጥ ላይ የምትገኙት። ለዋዚማ የሚኖራችሁን ሐሳብ አስተያየት በኢሜል አድራሻችን wazima@gmail.com ላይ ላኩልን፣ ፈጣን ምላሽ እንሰጣለን። በአዲስ አበባ የሚገኙ ወንዞች የማልማትና የማስዋብ እቅድ ይፋ ከተደረገ ቆየት ብሏል። በዚህ ሳምንት ይለማሉ በተባሉ አካባቢዎች የሚገኙ ቤቶች እንዲፈርሱ እየተደረገ ነው። በጉዳዩ ዙሪያ ሰዎች የተለያዩ ሐሳብ ይሰጣሉ። ወደ ስፍራው ያቀናው አብርሃም መኳንንት ተከታዩን ዘገባ አሰናድቷል። አዲስ አበባ ከአራት ዓመት በፊት በጠቅላይ ሚኒስትር አብይ አህመድ ነበር የወንዝ ዳር ልማት ፕሮጀክት በይፋ ያስጀመረችው። ይሄው የወንዝ ዳር ልማት ፕሮጀክቱ የሚያተኩረው አዲስ አበባን አቋርጦ በሚያልፉ ሁለት ወንዞች ላይ መሆኑ የፕሮጀክቱ ማብሰሪያ ላይ ተገልጾም ነበር። ከንጦጦ ተራራ እስከ አቃቂ የሚዘረጉ ወንዞች ህዝብ በብዛት የሚኖሩባቸው የከተማ አካባቢዎችን አቋርጠው የሚያልፉም ናቸው። ፕሮጀክቱ 29 ቢሊዮን ብር ወጪ እንደሚፈጅ መገለጹም ይታወሳል። ለዚሁ ፕሮጀክት ሰሞኑን ቤቶችን ማፍረስ ተጀምሯል። ከሚፈርስባቸው አካባቢዎች መካከል ወደ ሆነው ፒያሳ ራስ መኮንን ድልድይ ሁኔታውን ለመመልከት አቅንቻለሁ። ከግራም ከቀኝም የፈራረሱ ቤቶች ይታያሉ። እንዲሁም የሚፈርሱ የጣራ ክዳን ድምጾች ይሰማሉ። ስፍራውን ከዚህ ቀደም ለሚያውቀው አሁን ያለው ገጽታ ፍጹም የተለየ ሆኗል። ከፈረሱት ቤቶች መካከል አንድ ሶስት ያልፈረሱ ቤቶችን ስመለከት ወደዚያ ማቅናት ፈለግኩ። በቅርብ ርቀት በወጣትነት እድሜ ውስጥ የሚገኝ ሰው የዘመመች ቤቱ በር ላይ በትካዜ ቁጭ ብሎ ተመለከትኩ። ለአመታት ከዘመድ ጋር ተጠግቶ ይኖር እንደነበር አጫወተኝ። አሁን ግን በብቸኝነት ስለመቅረቱ ነገስ ምን እሆን ይሆን? አሁን ያለሁበትም ቢሆን ፈራሽ ነች። ቀጣይ የት እንደምወድቅ አላውቅም። ተጨንቄያለሁ አለኝ። እኛ ከ97 በሙሉ እዚህ ነን የነበርነው። አልተወልደንም እንጂ እዚህ ነው ያደግነው፣ ከ97 ጀምሮ ማለት ነው። እስካሁን ግን እኛ መንግስትም ባለ ከጎኑ ሆነናል። ሁሉም ነገር ድጋፍ ማድረገና ወደ ወንድሞቹ ካሉ ወንድ እንወጣለን። ከዘመድ ጋር ተጠግተኛል የነበረው ማለት ነው። ግን ምንም መፍትሄ ነገር የላችሁም። ከሰው ጋር ሂዱ፣ ከባለቤቱ ጋር ተቀብለው ሂደዋል። እናንተ አሁን ምን ትሰራላችሁ አሉን። ምንም የምታገኙት መፍትሄ የለም ብሎም ይጠጣሉ። በቃ እኔ ደግሞ ያ በቃ እዚህ የተዋወቅ ስለሆንኩኝ ትንሽ ማር ቤት ነበረ። ከማር ቤት ውስጥ ገብቼ ነው ቁጭ ያለው አሁን። እና አብጣ ብሎ እንትን ያሉኝ ና ሁን ራሱ ምን መፍትሄ አጥ ማገኘው ነገር የለም። እና ከጎናችን ሁሉም ነገር ያሉ እያሉ እንደዚህ ያሉ ና ቤት አውጥቶጣል። እና አሁን በቃ በረንት አውጥቶ ሊጥሉ ነው ማለት ነው። ይህም አሁን ሰሞኑ ይፈርሳላል። ሁለት መጠለያዎች አሉ። እኛ በቃ ከነሱ ጋር ስለሚያውቁን ያጎድ ቤት ናቸው። ከነሱ ጋር ተጠግተን ያለ ነው አሁንም ቢሆን ማለት ነው። ፊት ለፊት በፍርስራሽ ቤት ታጅበው የመፍረሻ ቀናቸውን እየተጠባበቁ ወዳሉ ቤቶች አመራሁ። በግምት በስልሳዎቹ መጀመሪያ ላይ የሚገኙ አንድ እናት የቡና ጀበናቸውን ጥደው በትካዜ ከሲኒያቸው ጋር ሲቆዝሙ አገኘኋቸው። ቡና እየቀዱልኝ ስለነበራቸው የአብሮነት ኑሮ እንዲያስታወሱኝ። ሰው ቤትም እየሰራሁ ነበረ። እንትን ምለው ያው ከጊዜ በኋላ ሲያመኝ እነዚህ ሸንሽኝ እኔ በዚቹ አብስዬ እየበላ ለልጆች የጎረረስ ኖር ነው። አሁን ይሄ ከህብዝ የመጣ ነው። ይህም ሊቀር ነው በቃ። ምን ብዬ ልገልጽ? እንጃ ምን ብዬ እንደምነግርህ አልችል። እንዴ እርቦ አንዱ ቤት ራስ ቤት ባይኖር ልጅህ አንተ ብቻ አይደለህም የወለድከው፣ ጎረቤትም ወለዶ ማለት ነው። ጎረቤትም ሰው ያሳድግልሃል። ልጆች የራበኝ ቢሉኝ ሮጥ ብዬ ከጎረቤት ጋር አግኝቼ ነው። ጉሮሱ ተብሎ ነው አንድ ላይ ተባብረህ አጉርሰ ምን ብለህ ነው የምትኖረው? አሁን ያ ይቀራል። ዘግተህ እንደማታወቅ ሀገር ነው የምትሄደው። ዘግተህ ቤትህ ነው። ራበህም አገኘህም አጣህም ቤትህ ለምን አይሰማህም? ግን ያው መንግስት አለማለው ከሀገር የመጣ ነው ባለ ነገር ደግሞ አንተ አሻፈረኝ አትልም። አንድ ላይ በህብረት የሚነሳ ቢሆን ደስ ይል ነበር። እድራችንም ተበተነ በቃ ማህበራዊ ኑሮ ቀረ ማለት ነው። ይችኛዋ እናት ከልጇ ጋር የሽምብራ ቆሎ እየቆረጠሙ ቡናቸውን እየጠጡ አገኘኋቸው። ያው
የሰሞንኛው ያየር ሁኔታ ቡናውንም ቆሎውንም ያስመኝለ እኛውናት ለአመታት የኖሩት በቀበሌ ቤት ውስጥ ነው። አሁን ቤቱ እንደሚፈርስ ተነግሯቸዋል። በመተኩም ሌላ መኖሪያ ይሰጣቸዋል ጠብቁ ተብለናል ያሉኝ። እንግዲህ ስካውን ቃል ገብተዋል። ስካውን የተደረገው ነገር ባይኖር ምትክ ታገኛላችሁ ነው ያሉት። ሳይሰጣችሁ አትለቁም ነው ያሉት። እንግዲህ ያው የተፈጸመ ነገር ባይኖርም ማለት ምን ያህል ጊዜ እንደምንቆይ አናውቅም ማለት ይሄን ያህል ጊዜ ነው ከዚህ ጊዜ በኋላ ተነሳላችሁ ምናምን አላሉ። ግን ያው ምትክ ሲሰጡን እንደምንነሳ ነው የነገሩ። 16 አመት 17 አመት አልፎናል ኦሬዲ እንደዚህ ስንኖር። ግን እዚህ ግቢ እዚህ ሰፈር ውስጥ ረጅም ጊዜ ነው የተወለድኩት እዚህ ነው። ያው ይከፋል ሰፈር ሲፈርስብን ምን ታረጋለህ እንግዲህ። ከኖርክበት ከጣልከው ድር ከአካባቢ ማህበራዊ ስንት ነገር ደክመህ አፍርተህ አቋቁመህ ስትኖር ሲበተን በጣም እንትን ይልሃል፣ ያሳስብሃል። ልጆችህም ሌላ ቦታ ሄዶ ደግሞ ለመኖር ይከብዳቸዋል። ከዚህ ተነስቶ ሌላ ለመልመዱ በጣም ይከብዳቸዋል። እኛም ደግሞ የማህበራዊ ኑሮ ስትኖር ይበተናል። እድርም አለ፣ ብዙ ነገር አለ፣ ትቀባበራለህ ከጎረቤት እና በዚህ ምክንያት ይከፋናል። ተመስግበናል እንግዲህ እንመጣለን ጠብቁ ነው የሚሉ። ያ ስጠብቅ ብዙ ነገር አለ። እዚች ጋር ወንዙ ክፍት ነው፣ ጅብ ይመጣል፣ ሌባም ይኖራል። እስከ መቼ ጠብቀህ ነው የምትኖረው? ግን ሲነሳ እኩል ሲነሳ ደስ ይልሃል። በዚሁ በራስ መኮንን ድልድይ ይኖሩ የነበሩና ቤታቸው የፈረሰባቸውን ሰዎች አገኘው። ሴትዮዋ የቤት ቋን ይዛ ለሽያጭ ወጥታለች። ነገር ግን ገዢ አላገኘችም፣ እንዳሰበችውም አልሆነም። እንዴት ልገዛው? ለቀዝም ቤት ከባድ ነው። ቤት ፈረሰ ሲባል ከባድ ነው አይደል? 50 አመት ከኖርኩበት ቤት እነሳላችሁ ብሎ ሳይነግሩን እቃቸው አንሶ አላሉም። ካሳም አልሰጡን፣ መሬትም አልሰጡንም። ኮንዶሚኒየም ያነሱ እጣ ሰዎችን ውል እንኳን አልተዋዋሉ። ማክሰኞ እጣ ወጡ፣ ለሮብ ነው የፈረሰ። እንዴት ነው የልግለጽ? ከባድ ነው። ለድሩ ወረዳ ብንሄድ ክፍለ ከተማ ይሉናል፣ ክፍለ ከተማ ብንሄድ ወረዳ ይሉናል። መናበብም የለም። ወረዳና ክፍለ ከተማ እኮ ተናበው መስራት አለባቸው። አይናበቡ። የወረዳው ስራ አስፈጻሚ ማፍረስ ነው ስራ ማፍረስ። እኛስ ፍረሱ። ይሄ በአደባባይ ነው የተናገሩ። እንግዲህ አከራዮችም አላዘኑልንም። ባለ አንድ መኝታ ኮንዶሚኒየም 16 ከፍለን ገባን። አማራጭ ስላጣ ማስደንገጡስ ምን አመጣው? መንግስት ያለበት አገር ለድሩ ያሳልፈው ነው የሰጡልኝ። አፍራሽ ተብሎ ለልማት የምንቃወም ሰው አይደለንም። ልማት ሲባል እኮ ደስ ይለናል። ልማት የሚጠላ ሰው የለም። ግን ተነሱ፣ ይሄን ያህል ቀን አለ። ካሳ እንዲህ ሰርቶ መስጠት ቢቀር የሚገባን በአግባቡ ተስተናግደን። በአራዳ ክፍለ ከተማ 26 ዓመት ነው፣ 05 ቀበሌ ማለት ነው። 26 ዓመት ሲኖር በመሀል ፎርም የተሞላ ጊዜ እኔ ለሁለት ዓመት ታምሜ ተኝቼ ነበረ። ፎርም አልሞላውም። ፎርም ባልሞላ የገባውበት ቅጽና ሰነድ የለም አለ አይደለም። አሁን ተነስቼ ስመጣ ቤት ማፍረስ ሲጀምሩ ያንተ ማስረጃ የለህም። ይሄው የቤት ቁጥሬ፣ ይሄው ቤት። አይ ከፈረሰ በኋላ እናነጋግርሃለን። 033 የቤት ቁጥር ማለት ከየት አምጥቶ መንግስት ይህን ቁጥር ሰጠኝ? 26 ዓመት እንዴት ዝም ብሎ ተወኝ? 26 ዓመት ኖርኩበት። አሁን ውጣ ስባል ግን አንድ ነገር የለም። አንድ ነገር በኮሚቴ ይታያል። ለሚሰራው ስራ ተቃውሞ የላቸውም፣ ግን የነገ ዕጣ ፈንታቸው ያስጨንቃቸዋል። አንዳንዶቹ ማረፊያቸውን ያውቃሉ፣ አንዳንዶቹ ደግሞ የት እንደሚወሰዱ አያውቁም። ሌሎቹ ደግሞ በመጠለያ ውስጥ ናቸው። ይህ ሲሆን ቢያንስ አስቀድሞ ቢነገረንና ካሳም ተዘጋጅቶልን መሆን ነበረበት ነው የሚሉት። እኛ ለምን ልማት ለምን ይለማል ሳይሆን እያልን ያለ ነው። ግን ህዝቡ ተመጣጣኝ በሆነ ነገር አይደለም እየተሰጠ ያለው። አሁን ህዝቡ እንዳለ ያለው እቃው ደጅ ነው፣ ሁሉም ነገር ውጪ ነው ያለው። አራት አምስት ክፍል ይዞ የነበረ ሰው የዛን ጊዜ የገዛውን ያጠራቀመውን እቃ ሁሉ አሁን ደጅ ላይ እየበተነ እየሸጠ ነው ያለው ህዝቡ እንዳለ። ስለዚህ ተመጣጣኝ ነገር ነው አይደል እንዴ? ልማት ሲባል የሚለማ ከሆነ እኛ እየፈረስን አይደለም መልማት ያለበት። በስርዓት ነው ሊለማ የሚገባው። የምንኖረው በፍቅር ነበረ፣ ሁላችንም ተሳስበን የሁላችንም ቤት ሆኖ ነበር የምንኖረው። አሁን ግን ያ ነገር የለም፣ አይኖርምም። እንግዲህ መንግስት ካለ መጥቶ ይኸው የፈረሰብንንም ቤት የሰጠንንም ቤት መጥቶ መንግስት አለው ካለ ይሄድ
መለያየት አያስቀም እንትን አይልም አይከብድም ሞት ሳይለኝ ሁለት ደግሞ ለሞራንም እንኳን አንድ ነገር አልተባለም ዛሬውን ቁርስ ሰጡም ዛሬውን እስከ 7 ሰዓት አፍልሽ በቃ ያው እየተመጣጣ አሁን ሄደ ቤታችን ብታይ ተተርማምሷል ግን ምንም ማረግ አንችልም ትምህርት ቤት ነበር አሁን ደግሞ መኖሪያ ቤት እሱም ለትንሽ ጊዜ ነው የሚባለው ደግሞ የተወስዶ እንደሚጥሉን አሁን የኔ ወንድሞች ማለት ነው እዚው ተምሮ አሁን ይፈርሳል ሲባል እኔ ብቻ ነኝ ማንም አላይም ብሎ ሰፈሬ በእውነት ብቻዬን ነው መዳኩ አናይም ብሎ ከተለያዩ አካባቢዎች እንዲነሱ የተደረጉ ሰዎች የካቲ 66 የተባለ ትምህርት ቤት ውስጥ ይገኛሉ። በዚሁ ትምህርት ቤት ውስጥ ከጥቅምት ጀምሮ የተጠለሉም አሉ። ትምህርት ቤቱ ሙሉ ለሙሉ የማስተማር አገልግሎቱን ትቶ መጠለያ ሆኗል። በተገኘውበት ለት ወደዚህ ትምህርት ቤት እንዲጠለሉ የተደረጉ ሰዎች ህፃና ዋቂ ሳይል በእጃቸው የቤት ቃን ጥልጥለው በዝናብ ሲሯሯጡ ተመልክቻለሁ። በዚሁ ትምህርት ቤት ከጥቅምት ጀምሮ ተጠልሎ እንደሚገኝ ነገረኝ። በዊልቸር የሚንቀሳቀስ ወጣት አገኘው። የግል ቤታቸው ምንም አስቀድሞ ሳይነገራቸው መፍረሱንና እስካሁንም ምንም አይነት ምትክ ቤት እንዳላገኙ አጫወተኝ። ማለት ምንም የነገሩን ነገር የለም። ቅዳሜ ቀን መጥተው ማለት በፍርድ ቤቱ እንዳይታገድ ዝግ ስለነበር ፍርድ ቤት መጡ። አፍራሽ ግብር ኃይል ይዞ መጡ። የግል ቤት ነው። አፈር ሊያፈርሱ ሲሉ በቃ እኛ እናፈርሳለን። አፈረስ እዚያ መጡ፣ እዚያ አስገቡ። የትክክለኛ ፌር የሆነ ነገር አይደለም። አንደኛ ነገር ሲጀመር ነግረው ነው ቀድሞ መናገር ነበረባቸው፣ እንደሚፈርስ መንገር ነበረባቸው። አሁን እዚህ ከገባን በኋላ ምንም ነገር ምንም ወይ ቦታ አልሰጡን ወይ ምንም ነገር። እዚህ ገባን በቃ በራሳችን ገንዘብ ነው ትራንስፖርት አስጭነን የመጣ ነው። ምንም ነገር ካሳም የለም ምንም የለም። ምንም አላደረጉልን ማለት በቃ እነሱ ያችን ቦታ እንፈልጋለን ለወንዝ ዳርቻ ላይ ያላል በቃ ብሎ አፈረሱ ማለት ምንም ዞሮ ሚያይም ሰው ለወንዝ ዳር ፕሮጀክት የሚፈርሱ ቤቶች መኖራቸው አስቀድሞ ተነግሯቸው ቤት የተሰጣቸው እንዳሉ ሁሉ በድንገት በሰዓት ልዩነት ተነግሯቸው የፈረሰባቸው መኖራቸውን ሰምቻለሁ። የግል ቤታቸው ፈርሶባቸው የካሳ ክፍያ ያገኙ እንዳሉ ሁሉ ገና ምንም ያልተባሉም መኖራቸውን በመጠየቅ ከሰዎቹ አንደበት ተረድቻለሁ። ምትክ ቤት አግኝተው የሄዱ የመኖራቸውን ያህል ገና መዳረሻቸውን ያላወቁ ሰዎች በመጠለያ እንዲሁም እንደሚፈርስ በተነገራቸው ቤት ውስጥ ይገኛሉ። የዋዜማ መጽሔታችን እንደቀጠለ ነው። የዕለት መረጃችሁን ከዋዜማ በቀላሉ እንድታገኙ የቴሌግራም፣ የፌስቡክ፣ የትዊተር እና የዩቲዩብ ገጾቻችንን እንድትከተሉ በአክብሮት እንጋብዛለን። በቅርቡ ደቡብ አፍሪካ በባህር ዳርቻዋ ላይ ከሩሲያና ከቻይና ጋር የጋራ የባህር ኃይል ወታደራዊ ልምምድ አድርጋለች። ደቡብ አፍሪካ ከቻይናና ሩሲያ ጋር የጋራ ወታደራዊ ልምምድ ያደረገችው አሜሪካ ከሩሲያና ከቻይና ጋር በተለይ በአፍሪካ ውስጥ ከፍተኛ ፉክክር ውስጥ በገባችበት ወቅት ላይ መሆኑ አሜሪካና ሌሎች ምዕራባውያንን አስከፍቷል አስቆጥቷልም። ደቡብ አፍሪካ ከጋራ የባህር ኃይል ምምዷ በፊት ሩሲያ በዩክሬን ላይ የከፈተችውን ጦርነት አለማውገዟ፣ በአንጻሩ ገለልተኛ አቋም ይዣለሁ ማለቷ በአሜሪካ ዘንድ በጥያቄ ምልክት ውስጥ አስገብቷታል። ይህንን ጉዳይ ከቻላቸው ታደሰ ጋር ተመልክተናል። ቻላቸው፣ ደቡብ አፍሪካ በርግጥ ወደ ሩሲያና ቻይና ያዘነበለች ነው? ደቡብ አፍሪካ በምስራቁ ዓለም በሩሲያና በቻይና እንዲሁም ደግሞ በምዕራቡ ከአሜሪካ ጎራ ለይታለች በአሁኑ ሰዓት ብሎ በግልጽ ጎራ ለይታለች ብሎ ማናገር አይቻልም። ሆኖም ግን ምዕራባውያን በአፍሪካ የሚከተሉት የውጭ ጉዳይ ፖሊሲ በተደጋጋሚ ነው በይፋ የምትተቸው። ሩሲያና ቻይና ላላቸው ዓለም አቀፋዊ ፍላጎቶች እንዲሁም ደግሞ ኃይላቸውን በዓለም አቀፍ ደረጃ ለማሳየት ለሚያደርጓቸው እንቅስቃሴዎች ቀና የሆነ አመለካከት ታንጸባርቃለች። በአሜሪካ የበላይነት ፋንታ በዓለም ላይ የስፍር አሜሪካ የበላይነት ፋንታ ፍትሐዊ የሆነ ዓለም አቀፋዊ የፖለቲካ ስርዓት እንዲዘረጋ ፍላጎት እንዳላት፣ በዚህም ረገድ ከቻይናና ከሩሲያ ጋር ተመሳሳይ አቋም እንዳላት በአደባባይ ትገልጻለች። ከኢኮኖሚ አንጻር ግን ወደ ሩሲያና ቻይና ዘንብላለች፣ አሜሪካና አውሮፓን ትታ ወደ ሩሲያና ቻይና ዘንብላለች ብሎ ማለት አይቻልም። ምክንያቱም አሜሪካና አውሮፓ በአሁኑ ሰዓት ለደቡብ አፍሪካ ትልቆቹ በዓለም ላይ ካሉ ትልቆቹ የንግድ አጋሮቿ መካከል ናቸው። አውሮፓና አሜሪካ ከቻይና ጋር የተወሰነ አለ የንግድ ግንኙነት አለ፣ ከሩሲያ ጋር ግን እጅግ በጣም አነስተኛ ነው። ስለዚህ ከኢኮኖሚ አንጻር አሁንም ጥብቅ ግንኙነት ያላት ከምዕራባውያን በተለይም ከአሜሪካና ከአውሮፓ ጋር ነው።
ለሩሲያና ቻይና ያላት ትብብርና ቅርበት በአጠቃላይ በዋናነት ከጂኦፖለቲካ ከሪዮት ዓለም እና ከዲፕሎማሲ አንጻር ሊታይ የሚችል ነው። በአጠቃላይ በኦፊሴል አሁን በአጠቃላይ ከዩክሬን በተከሰተው ጦርነት ቻይናና አሜሪካም ከገቡበት አጠቃላይ ጂኦፖለቲካዊ ውጥረት አንጻር ሲታይ በታላላ በሃያላ ነገራት ውዝግብ ውስጥ በሃያላ ነገራት ግጭት ውስጥ አልገባም በሚል ገለልተኛ አቋም አለኝ የምትላገር ሆናለች ደቡብ አፍሪካ። አሜሪካ በተለይ አፍሪካ ላይ ከምትከተለው የውጭ ፖሊሲ ከደቡብ አፍሪካ የውጭ ፖሊሲ ጋር የማይጣጣሙት የትኞቹ ናቸው? ደቡብ አፍሪካስ በአፍሪካ ውስጥ ያላት ተሰሚነት ምን ያህል ነው? ከአሜሪካ ፖሊሲ አንጻር ደቡብ አፍሪካ የምትስማማባቸው በርካታ ፖሊሲዎች አሉ። አሜሪካ በውጭ አፍሪካ ውስጥ የምታሳያቸው የውጭ ጉዳይ ፖሊሲዎች ለደቡብ አፍሪካ በጣም የሚጎረብጡ ፖሊሲዎች አሉ። ይሄንንም በይፋንም የምታንጸባርቀው ደቡብ አፍሪካ አቋሟን አሜሪካ ከደቡብ አፍሪካ ጋር ጠንካራ አጋርነት፣ የዲሞክራሲ ቅርርቦሽ እንዲሁም የጋራ የጸጥታ ጥቅሞች አሉ እንትላለች አሜሪካ በራሷ በኩል። ደቡብ አፍሪካ ግን ይሄን እንደተጠበቀው ሆኖ ከዚህ ባሻገር የምታያቸው አዝማሚያዎች የምታያቸው የምትፈልጋቸው ፍላጎቶች አሉ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጥቂት ወራት በፊት ደቡብ አፍሪካ ለጉብኝት ሄደው ነበር። ደቡብ አፍሪካ ለጉብኝት በሄዱበት ጊዜ ከደቡብ አፍሪካቻቸው ጋር ከደቡብ አፍሪካ ውጭ ጉዳይ ሚኒስትር ጋር የጋራ መግለጫ ሰጥተዋል። በዛ መግለጫቸው ላይ የደቡብ አፍሪካ ውጭ ጉዳይ ሚኒስትር ምዕራባውያን በአጠቃላይ እኛን እናውቅላችኋለን የሚል አቋም ያራምዳሉ፣ እኛ ያልነውን ብቻ ተቀበሉ የሚል ግፊትና ተጽዕኖ በአፍሪካ ላይ ያደርጋሉ የሚል መግለጫ ሰጥተዋል። ይህንን መግለጫ የተናገሩት በአንቶኒ ብሊንከን ፊት ለፊት ነው የተናገሩት እሳቸው ባሉበት። ምዕራቡ ዓለም በሁሉም ጉዳዮች ላይ ተመሳሳይ አቋም የለውም፣ በሁሉም ግጭቶች ላይ በተለይ በዓለም አቀፍ የሆኑ ግጭቶች ላይ ተመሳሳይ አቋም የለውም። ለምሳሌ እስራኤል የወረረችው የፍልስጤም ግዛቶች ከዩክሬን ከተያዘባት በሩሲያ ከተያዘባት መሬት በምን ያንሳል የሚል አቋም አንጸባርቀዋል የደቡብ አፍሪካ ውጭ ጉዳይ ሚኒስትር። ደቡብ አፍሪካ በዋናነት የፍልስጤም ደጋፊ እንደሆነች እና የእስራኤል ተቀናቃኝ እንደሆነች በግልጽ የሚታወቅ ነው። ስለዚህ ዓለም በተለይም አሜሪካ ለዩክሬን ጦርነት የሰጠውን ትኩረት እስራኤል በኃይል ለያዘቻቸው የፍልስጤም መሬቶች አለመስጠቱ አስተዛዛቢ እንደሆነ እና ዓለም አቀፍ ህብረተሰብ በአጠቃላይ በኩልነት እንደማያይ በጣም አስምረው ተናግረዋል የደቡብ አፍሪካ ውጭ ጉዳይ ሚኒስትር። ሚኒስትሯ የአሜሪካ ኮንግረስ ያወጣ ህግ አለ ከጥቂት ወራት በፊት፣ ይህም በአፍሪካ የሩሲያን አፍራሽ ወይም አሉታዊ እንቅስቃሴዎች መግታት የሚል ህግ ነው ኮንግረሱ ያጸደቀው። ስራ ላይ ውሏል፣ ወጸድቆ ስራ ላይ ውሏል። ይህን ህግ በይፋ ተችተዋል ከአንቶኒ ብሊንከን ፊት። ይህም ምንድን ነው? በእሳቸው ብቻም ሳይሆኑም በርካታ የአፍሪካ ሀገራትም ተችተውታል። በአፍሪካ የሩሲያን አፍራሽ ወይም አሉታዊ እንቅስቃሴዎች መግታት ሲባል አፍራሽ ወይም አሉታዊ ማለት ምን ማለት ነው? ለአሜሪካ አፍራሽ የሆነ ለአፍሪካ ሀገሮች ደግሞ አፍራሽ ላይሆን ይችላል። ለአፍሪካ ሀገሮች ብሔራዊ ጥቅማቸው ሊሆን ይችላል የሩሲያ እንቅስቃሴ። ስለዚህ አሜሪካ የራሷን አፍራሽ ለራሷ የምታስበውን በአፍሪካውያን ሀገሮች ላይ ለመጫን ጥረት እያደረገች ነው የሚሉ በርካታ አገሮች ተቃውሟቸውን ገልጸዋል። ደቡብ አፍሪካ ዋነኛዋ ነች በዚህ ረገድ። ይህንንም በአንቶኒ ብሊንከን ፊት ነው የተናገሩት። ደቡብ አፍሪካ በአጠቃላይ በውጭ ጉዳይ ፖሊሲዋ ግጭቶችን በሰላማዊ መንገድ መፍታት የሚል የውጭ ጉዳይ ፖሊሲ ነው የምትከተለው። አሜሪካ በማዕቀቦችን ለመጣል በሀገሮች ላይ ሌሎች ፖለቲካዊ ተጽዕኖችና ኢኮኖሚያዊ ተጽዕኖችን ለማድረግ የምትወስደውን ችኮላ የተሞላበት እርምጃ ደቡብ አፍሪካ በአብዛኛው ተቃውማለች። አሁን እንግዲህ ደቡብ አፍሪካ በአጠቃላይ ምዕራባውያን ወይም ሩሲያና ቻይና ከአፍሪካ ጋር ባላቸው ግንኙነት ደቡብ አፍሪካ ምን አይነት ተቀባይነት ቢኖራት ነው የሚል ጥያቄ ሊነሳ ይችላል። በአፍሪካ ውስጥ ደቡብ አፍሪካ በኢንዱስትሪ ከበለጸገው የሰሜኑ ክፍል እንዲሁም ደግሞ ከደቡቡ ታዳጊ ሀገራት ከሚባሉት የዓለም ክፍል እንዲሁም ደግሞ አፍሪካን የምታገናኝ ድልድይ አድርጋ ነው ራሷን የምትቆጥረው። እንዲሁም ደግሞ የብሪክስ የሚባሉት ሀገራት ብራዚል፣ ህንድ፣ ቻይና፣ ሩሲያ የመሰረቱት ሀገር ነው የብሪክስ የሚባለው። በማደግ ላይ ያሉ ሀያላን ሀገራት ናቸው እነዚህ፣ አዲስ እየወጡ ያሉ ሀያላን ሀገራት ናቸው ብራዚል፣ ህንድ፣ ቻይና፣ ሩሲያ እና ደቡብ አፍሪካ። ከአፍሪካ የተወከለችው ደቡብ አፍሪካ ብቻ ነች። እንዲሁም ደግሞ በዚህ ውስጥ አባል ነች፣ ደቡብ አፍሪካ በዚህ ውስጥ አባል ነች። እንዲሁም ደግሞ የቡድን ሀያ ሀገራት አባል ነች። በዚህ አባልነቷ በሁለቱ ቡድኖች ባላት አባልነት የአፍሪካ ድምፅ ነኝ ብላት ራሷን ትቆጥራለች። እንደተባለውም ትልቅ ኢኮኖሚ ነች በአፍሪካ ውስጥ እንደ ናይጄሪያ ሁሉ። ምዕራባውያን አፍሪካ ላይ ያላቸውን ፖሊሲ በግልጽነት ተችላለች፣ ቀደም ሲል እንዳልኩት። ባሉታዊ መንገድ ደግሞ
የአፍሪካ ጋር ለትንሽ ችግር የሚፈጥርባት የአፍሪካውያን ጥቁሮች በተለይ ፍልሰተኞች ስራ ፍለጋ የሚሩ ወደ ደቡብ አፍሪካ የጥላቻ ላይ ተመሰረተ ጥቃት በተደጋጋሚ የሚሰነዘርባቸው መሆኑ እና ይህንን ጥላቻ ጥቃት የደቡብ አፍሪካ መንግስት የጥላቻ ጥቃት ብሎ ከማውገዝ ይልቅ ወደ ኤርትራ ወንጀል ማውረዱ በርካታ አፍሪካ ሀገራትን አስቀይሟል። ይህ አንደኛው አሉታዊ ጎኗ ነው። ዋናው ቁም ነገር ግን በአፍሪካ ደቡብ አፍሪካ በአፍሪካ ካላት ተሰሚነት ወይም ተቀባይነት አንጻር ስናየው ዋናው ቁም ነገር ምዕራባውያን ለተሰሚነቷ በአፍሪካ ውስጥ አላት ብለው ለሚያስቡት ተሰሚነት ወይም ተጽዕኖ የሰጡት የራሳቸው ግምት ነው። የእንግዲህ ፐርሴፕሽን የምንለው ነው። ፐርሴፕሽን ወይም የራሳቸው ግምት ምዕራባውያን ትልቅ ቦታ አለው በራሳቸው ፖሊሲ በራሳቸው አስተሳሰብ ውስጥ። ዋናው ቁም ነገር እሱ ነው። ደቡብ አፍሪካ በተጨባጭ ምን በአፍሪካውያን ዘንድ ምን አይነት ተቀባይነት አላት ተሰሚነት አላት የሚለው ለጊዜው ሁለተኛ ደረጃ ላይ ያስቀምጣል እንዳይሆን ይችላል። ለዚህም ይመስላል እንግዲህ ምዕራባውያን በደቡብ አፍሪካ ላይ በከፍተኛ ትኩረት አድርገው የአፍሪካን አጠቃላይ እንደ አፍሪካ መሪ ቆጥረዋት ለአፍሪካ ጋር ለሚፈመሰረቱት ግንኙነት እንደ ዋና መግቢያ ቀዳዳ አድርገው የሚወስዱበት ሁኔታም በተደጋጋሚ ይታያል። ደቡብ አፍሪካ ከቻይናና ሩሲያ ጋር ሁለንተናዊ ግንኙነቷን ማጥበቋ የዓለም ሀያል ሀገራት አፍሪካ ላይ ባላቸው ፉክክር ላይ ምን አንድምታ ይኖረዋል? ደቡብ አፍሪካ እንግዲህ ከቻይና ከሩሲያ ጋር ያላት ግንኙነት ከአሜሪካም ጋር ያላት ግንኙነት በአጠቃላይ በእነዚህ በሶስቱ የዓለም ሀያላን ሀገራት ባላቸው ፉክክር ላይ ምን አይነት አንድምታ አለው የሚል ጥያቄ መነሳቱ ተገቢ ነው። በመጀመሪያ ግን እዚህ ጋር መታየት ያለበት ደቡብ አፍሪካ ከእነዚህ ሀያላን ሀገራት ጋር ያላት ስትራቴጂካዊ ግንኙነት ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የባይደንን የአፍሪካ ስትራቴጂ ሰነድ የአዲሱን የባይደን አስተዳደር የአፍሪካ ስትራቴጂ ሰነድ ይፋ ያደረጉት ደቡብ አፍሪካ ሄደው ነው። ደቡብ አፍሪካ ምድር ላይ ሆነው ነው ይፋ ያደረጉት ለአፍሪካ የአፍሪካን አሜሪካ አፍሪካ ላይ የምትከተለውን አጠቃላይ ስትራቴጂ ወይም ፖሊሲ። ብሊንከን ወደ ደቡብ አፍሪካ የሄዱት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደቡብ አፍሪካን ከጎበኙ ከጥቂት ሳምንታት በኋላ ነው። በዛው ወቅትም የአሜሪካ ግምጃ ቤት ሚኒስትር ኃላፊ በተመሳሳይ እንደዚሁ ደቡብ አፍሪካን ጎብኝተዋል። ብሊንከን ከጉብኝታቸው ወቅት ደቡብ አፍሪካን በጎበኙበት ወቅት በይፋ እንደተናገሩት እዚህ የመጣሁት ቻይናን ወይም ደግሞ ሩሲያ በአፍሪካ ያላቸውን ተጽዕኖ ለመገዳደር አይደለም ብለው ተናግረዋል። በአብዛኛው ተንታኞች እንደሚገመተው ግን እሳቸው ወደ ደቡብ አፍሪካ የሄዱትና ወደ ሌሎችም አፍሪካ ሀገሮች የሄዱት በትክክልም ሩሲያና ቻይና በአፍሪካ እያሳዩት ያለውን መስፋፋት የፈጠሩት ያለውን ተጽዕኖ ለመገዳደር እንደሆነ ግልጽ ነው። እሱ ምንም የሚያሻማ ነገር አይደለም። ምዕራብ ዓለም ደቡብ አፍሪካ ላይ በዋናነት ጥርሱን የነከሰባት ግን አሁን በቅርብ ባለፈው ወር ከቻይናና ሩሲያ ጋር ባለፈው ወር የጦር ኃይል ልምምድ ያደረገች ጊዜ ነበረ። እንግዲህ ቀደም ሲል ግንኙነቱ እየሻከረ የመጣው በደቡብ አፍሪካና በምዕራባውያን በተለይ አሜሪካ ጋር ከዩክሬን ጦርነት ጋር በተያያዘ ነው። ሩሲያ ደቡብ አፍሪካ የዩክሬንን የሩሲያ የወሰደችውን በዩክሬን ላይ የወሰደችውን የወታደራዊ እርምጃ አላወገዘችም። በተባበሩት መንግስታት ድርጅት በተሰጡ ድምፆችም በአብዛኛው ድምፀ ተአቅቦ ነው ያደረገችው። በቅርብ በተወሰነ ውሳኔም ሩሲያ ጦሯን ከዩክሬን እንድታስወጣ በተጠየቀበት ጊዜ ድምፀ ተአቅቦ ያደረገችው። ይህ አሜሪካንና ምዕራባውያንን በከፍተኛ ደረጃ አበሳጭቷል። ምዕራባውያን ደቡብ አፍሪካን አጋራቸው ማድረግ ይፈልጉ ነበረ። አጋራቸው በማድረግም የአፍሪካን ድምፅ እንድትመራላቸው፣ አቅጣጫ እንድታስቀይርላቸው ይፈልጉ ነበረ። ይህ አልተሳካም። ይህ ሳይሳካ ቀርቶ ግንኙነቱ እየሻከረ ባለበት ሁኔታ ደቡብ አፍሪካ ከቻይናና ከሩሲያ ጋር የባህር ኃይል ወታደራዊ ልምምድ አደረገች። የወታደራዊ ልምምድ የተደረገው በደቡብ አፍሪካ ህንድ ውቅያኖስ ዳርቻ ላይ ነው። ስለዚህ ቻይናና ሩሲያ የጦር መርከቦቻቸውን ወደ ደቡብ አፍሪካ ልከው እስከ ሚሳይሎቻቸው ድረስ ለአስር ቀናት የጦር ልምምድ የወታደራዊ የባህር ኃይል ልምምድ አድርገዋል። ይህ ወታደራዊ ልምምድ አሜሪካንና ምዕራባውያንም ይበልጥ ያበሳጨበት አንደኛው ምክንያት ከዩክሬን ጦርነት አንደኛ ዓመት ጋር የተገጣጠመ መሆኑ ነው። ዩክሬን ጦርነት ከተጀመረ ጀምሮ አንደኛ ዓመቱን ልክ ሊሞላ ትንሽ ሳምንታት ሲቀሩት ነው የጦር ልምምዱ ሶስቱ ሀገሮች ያደረጉት፣ ደቡብ አፍሪካ፣ ቻይና እና ሩሲያ። እንዲሁም ደግሞ ከምንም ጋር ሌላ ሁለተኛው የተገጣጠመው የአሜሪካና የቻይና ፉክክር እጅግ በጣም በተባባሰበት ወቅት ላይ ነው ደቡብ አፍሪካ ይህን ወታደራዊ ልምምድ ከቻይናና ከሩሲያ ጋር ያደረገችው። በሶስተኛ ደረጃም ስናየው ሩሲያ በዚህ ወታደራዊ ልምምድ በዓለም ላይ ተወዳዳሪ የለውም የሚባለውን ሚሳይሏን የተሸከመ ሱፐርሶኒክ የተባለውን ሚሳይል የተሸከመ መርከብ አሰማርታለች። ሱፐርሶኒክ ማንም ከሩሲያ ውጭ ማንም የለውም። ያ መሳሪያ በፍጥነቱ እና ደግሞ ከራዳር ውጭ መሄድ የሚችል መተኮስ የሚችል ጦር መሳሪያ በመሳሌ በመሆኑ ይህንን ማስተማራት መቻሏ አሜሪካንን በእጅጉ አስቆጥቷል።
دو أفريكا جن دمانين يوم ياو كا أجر كا أمريكا نا كا فرنسا جرم يتور لممبر رجالو كام بفيت عونم كا تشاينا نا كا روسيا جر مدرجة تفتروي مبتينو من مدرسة نا جري اللوم بأجرات جنو من أثمكاكل يالنو يميل ملاش ستالش جن بمرابوين بأمريكان شمرو كفتنيا تشيسنو يتنس أغرق أباتي ينو تادر لممبر مدرجة دو أفريكا كا روسيا جر يالات جنو ينت ليت يالنو نا رجيم جزيم ودو هلا دمو يمقود تتنو روسيان يسارة كنيا قزاز أغر عدرقو يمقود تر هنيتا على دو أفريكا وسباب زينيو بتالي أمريكا لك يابارتايد منغستن بكسكاز غالم تورنات جزي أغر عدرقا بمتقود تربات جزي أمريكا كابارتايد منغستقار بكربات بمتسرابات جزي روسيا لأفريكا بيهراوي كونغرس ندوب لدو أفريكاويان كابارتايد غال لما يدرقو تقل بكفتن يدرجا دقافتا درق نبرا روسيا كازيف بمنسات بتالي أفريكا بيهراوي كونغرس تلك وداج ندوم دومو يتقلو أقار تدرقان متقوطرو إيهي بأفريكا بيهراوي كونغرس عمرا روجست أهونم درس يالله استساسبنو برزدنت مانديلام بوقتو كاليباو غادافي غار كزيمبابويو مغابي غار ندوم دومو كاكوباو فيدل كاسترو غار يبلت أقنمينت يبلت أقربات اندنا براجو نا هنا نباد باباي سايدة بكو ينقرون دنا برنا ينقراجو أمريكا ويانا مرابا ويانا بتوسنا درجا ياسكورف اندنا برا يمتاوسنو سلس باتك على دو أفريكا كهيالا ناقرات غار يالات فوككر يالا يهيالا ناقران بمكاكلاتشو يالاون فوككر وست قللتن يام هوني بيهراوي تقمين ያስጠብቅ ልኛ ለሚል አቋም ይዛለች እንግዲህ ፕራግማቲክ የሆነ አካሄዷ ነው ከሌሎች ከሪዮት ዓለማዊ አካሄዶች ከጂኦፖለቲካዊ ሁኔታዎች ጋር በተያያዘ ከውጪ ፕራግማቲክ የሆነ አካሄዷ በህራዊ ጥቅሜንም ያስጠብቅልኛል የሪዮት ዓለም አመለካከታቸውም ሳይሆን በህራዊ ጥቅሜንም የሚያስጠብቅ አካሄድ ነው የሚል አመለካከት እንደያዘች መታዘብ ይቻላል አንድምታዎች አሉት ይሄ ሩሲያ ጋርና ቻይና ጋር ያላት ግንኙነት ደቡብ አፍሪካ በአጠቃላይ ከባያላን ሀገራት አፍሪካ ላይ በሚያደርጉት ፉክክር ላይ አንድምታዎች ይኖሩታል በደቡብ አፍሪካም ላይ ይኖሩታል በሩሲያና ቻይናም ላይ በአሜሪካም ላይ ይኖራሉ ከሩሲያና ቻይና ጋር በግልጽ ከወገነች ደቡብ አፍሪካ ከአሜሪካና አውሮፓ ጋር የንግድ ግንኙነቷ በከፍተኛ ደረጃ ሊጎዳ እንደሚችል ይገመታል ስለዚህ ደቡብ አፍሪካ አመዛዝናት ይደለሽ ተብሎ ይተበቃል እስካሁን ድረስ ባለው ሁኔታ ምክንያቱም ከሩሲያ ጋር ያላት የንግድ ግንኙነት አነስተኛ ነው ከቻይና ጋር በርግጥ አላት ግን አሁን ዋንኛዎቹ የአፍሪካ የደቡብ አፍሪካ የወጪ ምርቶች የሚሸጡት በአሜሪካና አውሮፓ ገበያዎች ነው ስለዚህ የንግድ ግንኙነት እንደዚሁም ደግሞ ከአሜሪካና አውሮፓም ደግሞ የምርቶቻቸውን ይሸጣሉ በከፍተኛ ደረጃ ደቡብ አፍሪካ ውስጥ ስለዚህ የንግድ ግንኙነቱ እጅግ በጣም ጠንካራ ነው ስለዚህ እንዲው ጠቅልላ ለሩሲያና ቻይና አጋርነቷን ብታሳይ ከገለልተኝነቷ ወጣ የኢኮኖሚ ጉዳት እንደሚደርስባት ምንም ጥርጥር የለውም የምራባውያን ውግዘት አሁን የደረሰባት ያለው ንግፊቱ ይበልጥ ወደ ሩሲያና ቻይና ሊገፋት የሚችልበት አድል አለ ሩሲያ ምራባውያን ግፊቱን ተጽኖውን በከፍተኛ ደረጃ አጠናክሮ የሚቀጥሉ ከሆነ ወይም ደግሞ ተጽኖው የሚቆንጠጥ የሚያደርጋት ከሆነ ደግሞ አቅጣጫውን ቀይራ ወደ ከምራባውያን ጋር ተሰለፈ የምትችልበት ምድል ሊኖር ይችላል ወይም ደግሞ አሁን ባለው ገለልተኛ አቋሟ በይፋ ገለልተኛ ነኝ የምትለው ምራባውያን ግን ገለልተኛ ሀገር አይዋትም የሩሲያና የቻይና አጋር ሆናለች ቀኝ ጁናለች ብለው ነው የሚሉት ዞሮ ዞሮ ኦፊሴላዊ አቋሚ ገለልተኛ ነው የምትለው ደቡብ አፍሪካ በዛ ገለልተኛ አቋሟ እንደምንም ልታልፈው ትችላለች የናስ ቸጋሪ ጊዜ ዘሎ ሊገመት ይችላል አሁን ከአሜሪካና ከደቡብ አፍሪካ ግንኙነት አንጻር ደግሞ ስናየው የአሜሪካ ኮንግረስ በተለይ የሪፐብሊካን ፓርቲ ያባላት የባይደን አስተዳደር የፕሬዝዳንት ባይደን አስተዳደር ከደቡብ አፍሪካ ጋር ያለውን አሜሪካ ከደቡብ አፍሪካ ጋር ያላትን ግንኙነት እንደገና መፈተሽ መቻል አለበት የሚል ረቂቅ ህግ አቅርበዋል። ይሄንን ያደረጉት የደቡብ አፍሪካ ከሩሲያና ከቻይና ጋር ወታደራዊ የባህር ኃይል ለመመድ ካደረገች በኋላ ነው። ስለዚህ ከደቡብ አፍሪካ ጋር እስከ ጊዜ አርግ የነበረን ጠንካራ ግንኙነት ከዚህ በፊት እንደነበረው ሊቀጥል አይችልም። አሁን አጣጫው መቀየር መቻል አለበት። ስለዚህ ፕሬዝዳንት ባይደን እነ መፈተሽ አለባቸው የሚል ረቂቅ ህግ ቀርቧል። ያ ረቂቅ ህግ እንግዲህ በኮሚቴ ደረጃ ነው ያለው። በኮንግረሱ ቀርቦ ይጸድቃል አይጸድቅም ወደፊት የምታይ ነው የሚሆነው። በሌላ በኩል ቻይናና ሩሲያ አሁን ብሪክስ የሚባሉት ሀገሮች ብራዚል፣ ህንድ፣ ቻይና ሩሲያና ራሷ ደቡብ አፍሪካ ያሉበትን ቡድን ይበልጥ ሊያጠናክሩት ይችላሉ። አሁን በተለይ ወታደራዊ የባህር ኃይል ለመመድ ካደረጉ በኋላ እንዲሁም ደግሞ የአሜሪካም ግፊት ደቡብ አፍሪካ ላይ የበረከተ ሲጠነከረ ሲሄድ የበለጠ ተገፋና ወደ ቻይናና ሩሲያ ከተገፋች እነዚህ ሶስቱ ሀገሮች ቻይና፣ ሩሲያና ደቡብ አፍሪካ ይበልጥ
ብሪክስ የተባለውን በማደግ ላይ ያሉ ሀያላን ሀገራት ይበልጥ ሊያጠናክሩት ከኢኮኖሚ ትስስሮች ከኢኮኖሚ ትብብሮች አልፈው ወደ ጸጥታ ስር የሰደደ የጸጥታ ትብብርም ሊያደርሱት እንዲችሉ ግፊት ሊያደርግባቸው ይችላል። ወታደራዊ ልምምዱን በተለይ በሶስቱ ሀገሮች ያደረጉት ወታደራዊ ልምምድ በተለይ ቻይና በህንድ ውቅያኖስ ባህር ኃይል ጣቢያ እንድታገኝ በር ሊከፍትላት ይችላል። አንዱ ቻይና ወደዚህ የባህር ኃይል ልምምድ የገባችበት አንደኛው ምክንያት ከቀጠናው አወጣ በህንድ ውቅያኖስ አካባቢ የባህር ኃይል ለማግኘት ፍላጎት ስላላት ጭምር ነው። ዛናው እንግዲህ ቻይና በምስራቅ አፍሪካ ጅቡቲ ላይ ብቻ ነው የባህር ኃይል ጣቢያ ያላት። ግን ከዛም ወረድ ብላ እስከ ደቡብ አፍሪካ ድረስ ባሉ ሀገሮች ደቡብ አፍሪካን ጨምሮ የሌላ ተጨማሪ የባህር ኃይል ጣቢያ ፈታ ትፈልግ ብሎ ማለት አይቻልም፣ ልትፈልግ ትችላለች። ስለዚህ ይህን ለማድረግ እነዚህ የባህር ኃይል ልምምዶች ከደቡብ አፍሪካ ጋር ያላትን ግንኙነትን ማጠናከር በከፍተኛ ደረጃ ሊጠቅማት ይችላል። እነዚህ በተወሰኑ ደረጃ እንድምታዎችን ማንሳት ይቻላል። በአጠቃላይ ደቡብ አፍሪካ ከምዕራባን ጋር ያለችበት ግንኙነት እንዲሁም ደግሞ ከሩሲያና ከቻይና ጋር ያላት ግንኙነት በአጠቃላይ ይህን ይመስላል። አመሰግናለሁ ቻላቸው። አድማጮች በተከታይነት የምናልፈው ወደ ታሪክ መሰናዶ ነው። ሳሙኤል አሰፋ። በሀገራችን ኢትዮጵያ የጽሑፍ ታሪክ ረጅም ዘመናትን ያስቆጠረ ነው። ጥንታዊ የድንጋይና የዋሻ ላይ ጽሑፎች እንዲሁም ምልክቶች ጽሑፍ የሺህ ዓመት ታሪክ እንዳለው አመላካች ናቸው። አባቶች ብራና ፍቀው ቀለም በጥብጠው ፊደላትን ከትበው የጽሑፍ ሥራ ሲከውኑ ቆይተዋል። የኢትዮጵያ ፊደል ለመጀመሪያ ጊዜ በዘመናዊ ማሽን የታተመው ከ500 ዓመታት በፊት መሆኑን የታሪክ ሰነዶች ያመለክታሉ። በሀገራችን ታሪክ የመጀመሪያው ጽሑፍ ወይም መጽሐፍ የታተመው ዘመናዊ የማተሚያ ማሽን ከተፈለሰፈ ከ63 ዓመታት በኋላ ሲሆን ዘመኑም በ1513 ዓመተ ምህረት ነው። በግዕዝ ቋንቋ የታተመው መጽሐፍ መዝሙረ ዳዊት ነው። አታሚው ዮሐንስ ፓትኮን የተባለ ጀርመናዊ ሲሆን በቫቲካን ይኖሩ የነበሩ ኢትዮጵያውያን መነኮሳት የኢትዮጵያን ፊደል ለፓትኮን አስተምረውት እርሱም ፊደሉ እንዲቀረጽና እንዲታተም ማድረጉ በታሪክ ሰፍሯል። የጽሑፍ ሥራዎችን በእጅ መከወን እጅግ አድካሚ ነበረ። ብራና ፍቆ ማድረቅና ማለስለስ፣ ቀለም በጥብጦ ማዘጋጀት የጽሑፍ ቅድመ ዝግጅት ሲሆን፣ ለመጻፍ ደግሞ የመጻፊያ ብርዕ ከእንጨት፣ ከላባ፣ ከቀንድ ወይም ከብረት አዘጋጅቶ ቀለም ውስጥ እየነከሩ መጻፍ እጅግ አድካሚና ረጅም ጊዜ የሚወስድ ነው። በዓለም ታሪክ ጽሑፍን በፓፒረስ፣ በድንጋይ፣ በእንጨት፣ በብረት፣ በወርቅና በከበሩ ማዕድናት መቅረጽ የቆየ ልማድ ሲሆን ጥንታዊ ግብጻውያን ሄሮግላፊክስ የተባለውን የአጻጻፍ ስልት ተጠቅመዋል። ቻይናውያን ደግሞ ጽሑፎችን በእንጨት ላይ በመቅረጽ ቀለም እየቀቡ የማተም ዘዴን በ540 ዓመተ ምህረት አካባቢ ጀምረዋል። በጽሑፍና ህትመት ታሪክ ከፍተኛ አብዮት ሊባል የሚችል ለውጥ የታየው ጀርመናዊው ጉተንበርግ በ1440 ዓመተ ምህረት አካባቢ ሜንዝ በተባለች ከተማ ፊደላትን በመቅረጽና በለቀማ በመደርደር ቀለም ቀብቶ ከእንጨት ያዘጋጀውን ማሽን በእጅ በማሽከርከር ወረቀት ላይ ለማተም ያደረገው ሙከራ የተሳካ ሆነ። ይህ የጉተንበርግ ከእንጨት የተሰራ የማተሚያ ማሽን በመላው አውሮፓ ተስፋፍቶ የመንግስት ሰነዶችና የቤተ ክርስቲያን መጻሕፍት እየታተሙበት በበርካታ የአውሮፓ ሀገራት ተስፋፍቶ ምንም አይነት ለውጥ ሳይደረግበት ለ350 ዓመታት ቆየ። ከዚያ በኋላ የዳቪንቺ ንድፍ መነሻ በማድረግ የማተሚያ ማሽንን ለማዘመን የተደረገው ሙከራ ተሳክቶ የህትመት ሥራ እየተሻሻለ ሄዶ ከ16ኛው ክፍለ ዘመን የፕሮቴስታንት ተሐድሶ በኋላ ቅዱሳት መጻሕፍት በተለይም መጽሐፍ ቅዱስ
በተለያዩ ቋንቋዎች መታተም ተለምዶ በተለይ ማርቲን ሉተር የተባለው የፕሮቴስታንት ተሐድሶ መሪ ከካቶሊክ ቤተክርስቲያን ሲወጣ አዲስ ለተጀመረው የክርስትና እንቅስቃሴ 300 ሺህ መጻሕፍት መታተማቸውን የታሪክ መዛግብት ያስረዳሉ። የጉተንበርግ ማተሚያ ማሽን ከተፈለሰፈ ከ100 ዓመታት በኋላ ሳንሱር ወይም የቅድመ ህትመት ቁጥጥር ተጀምሯል። የሳንሱር መነሻ የነበረው ክስተት በሜንዝ ከተማ የነበሩ ጳጳስ ለመጀመሪያ ጊዜ በ1485 ዓመተ ምህረት ለኤግዚቢሽን የሚቀርቡ ጽሑፎች ቅድመ ምርመራ ተደርጎባቸው በጥንቃቄ እንዲታተሙ ባዘዙበት ወቅት ነው። ከዚያን ጊዜ በኋላ ልምዱ ከቤተ ክርስቲያን አልፎ በመንግስታዊ ተቋማትም እየተስፋፋ ሄደ። የመጀመሪያው ጋዜጣ ልዩ ልዩ መረጃዎችን ይዞ የታተመው በጀርመን አገር ሲሆን ዘመኑም 1609 ነው። በአገራችን ቋንቋ የመጀመሪያው ጽሑፍ የታተመው ከ500 ዓመታት በፊት በ1513 ቢሆንም ዘመናዊ የማተሚያ ማሽን ወደ አገራችን የገባው ደግሞ በአጼ ቴዎድሮስ ዘመን በ1863 ሎሬንዞ ሊያንቼሪ በተባለ የላዛሪስት ሚስዮን ቄስ ነው። ይህ ሚስዮናዊ ራሱን የንጉሱ አታሚ ብሎ በመጥራት የህትመት ሥራ ይሠራ እንደነበረ፣ በ1864 ደግሞ የአማርኛ መጻሕፍት አትሞ እንደነበር በታሪክ ሰፍሯል። በዚሁ ዘመን በ1879 ሌላ የፈረንሳይ የላዛሪስት ሚስዮን ቄስም አነስተኛ የማተሚያ ማሽን በማምጣት በከረን የግዕዝ የሰዋሰው መጻሕፍትን እንዲሁም ቄስ ገብረ ሚካኤል በተባሉ ኢትዮጵያዊ የተጻፉ መጻሕፍትን ማተማቸው ይነገራል። ከዚህ በተጨማሪ ከምጽዋ በቅርብ ርቀት ላይ ይገኝ የነበረው እምኩሉ በተባለው የሚስዮን ጣቢያ በ1885 የማተሚያ ማሽን ተተክሎ ህትመት ይከናወን ነበረ። በ1888 ጣሊያን ኢትዮጵያን ሙሉ ለሙሉ ለመውረር በተንቀሳቀሰችበት ወቅት ቀኝ ገዢዎቹ የፕሮፓጋንዳ ጽሑፎችን የሚያትሙባቸው ማተሚያ ማሽኖች አስመጥተው በአማርኛና በጣሊያንኛ ቋንቋዎች ማተም ጀምረው ነበረ። የማተሚያ ማሽኖች ወደ አገራችን ገብተው በተለያዩ የአገራችን ክፍሎች ተተክለው አገልግሎት ይሰጡ የነበረ ቢሆንም ወደ አዲስ አበባ የመጣው ግን በ1879 መሆኑን የታሪክ ድርሳናት ያመለክታሉ። ሙሴ ሸፍኔ በተባለ ሰው አማካኝነት የመጣው ማሽን ልዩ ልዩ መንግስታዊ ሰነዶችን ሲያትም ቆይቶ የመጀመሪያውን ጋዜጣ አተመ። ከዚህ በኋላ በስዊዛዊው የአጼ ምኒልክ አማካሪ ሙሴ አልፍሬድ ኢልጋ አማካኝነት በ1887 አንድ አነስተኛ የማተሚያ ማሽን በጅቡቲ በኩል እንዲመጣ ተደርጎ ነበረ። በአገራችን የመገናኛ ብዙሃን ታሪክ ፋናወጊ ተብሎ ሊነገር የሚችለው የህትመት ውጤት በቀድሞ የሐረርጌ ክፍለ ሀገር ይኖሩ በነበሩ አባ በርናንድ የተባሉ የቆዳ ሐኪምና የፍራንቺስካን ሚስዮን አባል በ1885 ዓመተ ምህረት አካባቢ በአማርኛና በፈረንሳይኛ ቋንቋ ላስ ሙርድ ኢትዮፒ የተባለ ጋዜጣ ያተሙ እንደነበር የታሪክ ድርሳናት ያመለክታሉ። በ1871 እና በ1877 ወደ ኢትዮጵያ የገቡት የስዊድን ኢቫንጀሊካን ሚስዮናውያን ባቋቋሙት ማተሚያ የአማርኛ ሰዋሰው ታትሞ እንደነበር አንዳንድ ጸሐፊያን ከትበዋል። ግሪካዊው ካባዲስ ደግሞ ለምኒልክ ባቀረቡት ምክር መሠረት የጋዜጣ መልክ ያለው በእጅ የተጻፈ በየሳምንቱ 24 ግልባጭ ወይም ኮፒ እየወጣ ለመኳንንቱ ይታደል ጀመረ። የዚህን የህትመት ውጤት አጼ ምኒልክ ራሳቸው አምሮ ብለው ሰየሙት። ኋላም ማተሚያ መሳሪያ በመገኘቱ አምሮ ጋዜጣ በየሳምንቱ ብዛቱ 200 ኮፒ ሊሆን ቻለ። ይህን የተመለከቱት አጼ ምኒልክ በካባዲስ ሥራ ተደስተው አዘጋጁ በሥራው እንዲገፋበትና የማተሚያ መኪና እንደሚያመጡለት ተስፋ ሰጡት። የማተሚያ መኪናው በኢድልቢ አስመጪነት ወደ ኢትዮጵያ ከገባ በኋላ ጎህ ተብሎ የተሰየመው ጋዜጣ ሐምሌ 17 1900 ዓመተ ምህረት መታተም ጀመረ። በ1914 ልዑል ራስ ተፈሪ መኮንን አልጋ ወራሽ ከሆኑ በኋላ በግቢያቸው ውስጥ ማተሚያ ማሽን አቁመው መጽሐፍት ማተም ጀመሩ። የግለሰብ ማተሚያ ቤት የተከፈተው በ1890 በምጽዋ ነበረ። ኢሜቺሊ በተባለ ግለሰብ ከተከፈተው ከዚህ ማተሚያ ቤት በተጨማሪ በ1891 ኤሪትሪዮ የተሰኘ ሌላ የግል ማተሚያም ተከፍቶ እንደነበረ የታሪክ ድርሳናት ያስረዳሉ።
ለዛሬ አዘጋጀነው የማተሚያ ማሽንን የተመለከተ ዝግጅት ይህን ይመስል ነበር። የእለቱ የዋዜማ መጽሔት መሰናዶ ተጠናቋል። አርጋዋሽና የቻላቸው ታደሰ አብርሃም መኳንንት እኔም ሰላም ተሾመ አብራያችሁ ቆይታ አድርጋለሁ። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበረ ተስፋ እናደርጋለን። መልካም ጊዜ።